የትራንስፖርት ስርዓቱን ማሻሻልና ማስፋፋት በትራንስፖርቱ ዘርፍ ያለውን የኢንቨስትመንት አማራጭ ለማስፋትና ሁሉን አቀፍ የኢኮኖሚ ትስስር ለመፍጠር ወሳኝ መሆኑ እሙን ነው። የትራንስፖርት ሚኒስቴርም ይህንን ታሳቢ በማድረግ በሀገራችን በአይነቱ የመጀመሪያ የሆነ የትራንስፖርትና የሎጂስቲክስ ዘርፍ ኢንቨስትመንት አማራጭ ለግል ባለሀብቱ ማቅረቡን በሰጠው ጋዜጣዊ መግለጫ አስታውቋል። የትራንስፖርት ዘርፋችን የአስር ዓመት መሪ ልማት እቅዱን አዘጋጅቶ አጠናቋል። የዘርፋችን የአስር ዓመት መሪ ልማት እቅድ ከገንዘብ አንጻር ካየን በአስር ዓመት ውስጥ ላስቀመጥናቸው ግቦች ስኬት ወደ 3.2 ትሪሊየን ብር እንደዚሁም ይህንን በዶላር ስንወስደው አሁን ባለው ምንዛሬ ወደ 75 ቢሊዮን ዶላር የሚጠጋ ገንዘብ ይፈልጋል። ይሄ ከፍተኛ ኢንቨስትመንት ሊሳካ የሚችለው ደግሞ እነዚህን ከፍተኛ ወጪዎች መሸፈን ስለማይቻል፣ ወጪውን መሸፈን ብቻ ሳይሆን ቅልጥፍናንና ዓለም አቀፍ ተወዳዳሪነትን ማረጋገጥ ስለሚጠይቅ፣ ይሄ ዘርፍ ደግሞ በዚህ ልክ ልናሳድገውና ውጤታማነቱን ልናመጣ ከሆነ ክህሎትም፣ ቴክኖሎጂም፣ እውቀትም፣ ገንዘብም፣ ልምድና የተሻለ ተሞክሮ ካላቸው የግል ባለሀብቶች፣ ዓለም አቀፍ ኢንቨስተሮች በጋራ መስራት እንደሚጠይቅ ጥርጥር የለውም። ይህንንም ሊመልስ የሚችል የሕግ ማዕቀፍ በኢንቨስትመንት ደንባችን ማሻሻያ ውስጥ ተካቶ እንዲተገበር ተደርጓል ማለት ነው። ተካቶ በሚኒስትሮች ምክር ቤት ጸድቋል። አማራጮቹም ለሀገር ውስጥ ባለሀብት ብቻ፣ የሀገር ውስጥ ባለሀብትና የውጭ ባለሀብት በቅንጅት እንዲሁም መንግስትና የውጭ ባለሀብቱ በጋራ ሆነው የሚሳተፉበት ስርዓትን ያመቻቸ ሲሆን ለዚህም 44 ያህል ፕሮጀክቶች መለየታቸው ተገልጿል። የፕሮጀክት አዋጭነታቸው የተለየ ለሀገር ውስጥ፣ ለውጭ ባለሀብት እንደዚሁም የውጭ ባለሀብት ከሀገር ውስጥ ባለሀብት ጋር በጥምረት የሚሰራቸው፣ የውጭ ባለሀብት ከመንግስት ጋር በጋራ የሚሰራቸው ፕሮጀክቶች በዝርዝር ተለይተዋል። ስለዚህ የትራንስፖርት ዘርፉ ቅልጥፍናውንና ውጤታማነቱን ለመጨመር ለውጭ ባለሀብት ክፍት ሆኗል ስንል ክፍት ሆኗል ብቻ ብለን ማስቀመጥ በራሱ ባለሀብቶች ውሳኔያቸውን ለማሳረፍ ጊዜ ሊወስድባቸው ስለሚችል የትኞቹ ፕሮጀክቶች ላይ ቢሰማሩ ይበልጥ እነሱም ውጤታማና የሚፈልጉትን ትርፍ ማግኘት ይችላሉ ብለን ለይተን ግልጽ የምናደርግ ይሆናል ማለት ነው። ጉባኤው ከ300 በላይ የሚሆኑ የውጭና የሀገር ውስጥ ባለሀብቶች፣ የዘርፉ ኢንቨስተሮች፣ አጋር አካላት እንዲሁም የፌዴራልና የዓለም አቀፍ ተቋማት የስራ ኃላፊዎች በተገኙበት መጋቢት 15ና 16 እንደሚካሄድ የተገለጸ ሲሆን የኢንቨስትመንት አማራጮቹም በመንገድ ልማት፣ በመንገድ ትራንስፖርት፣ በሎጂስቲክስ፣ በባቡርና በአቪዬሽን መስኮች ላይ ትኩረት እንደሚያደርጉ የተነሳ ሲሆን ይህ ደግሞ ዘርፉን በዘመነ የትራንስፖርትና የሎጂስቲክስ አማራጮች ቀልጣፋ፣ ምቹ፣ ዘመናዊና አስተማማኝ ለማድረግ እንደሚያግዘው ነው የተነሳው። እንግዲህ ይህንን በማድረግ ሂደት ውስጥ አንደኛ የምንፈልገውን ፋይናንስ ማግኘት የምንችልበት እድል ይኖራል። ምክንያቱም የትራንስፖርትና ሎጂስቲክስ ዘርፉ እንደ መንግስት ሆነን ስናየው፣ እንደ ህዝብም ስንመለከተው ውስብስብነቱ የበዛ ውጤታማ ያልሆነ በፍላጎትና በአቅርቦት መካከል ከፍተኛ የሆነ ልዩነት ያለበት ዘርፍ እንደሆነ እንረዳለን። ይሄ እኛ እንደ መንግስት አስቸጋሪ የሆነብን በአቅርቦትና በፍላጎት መካከል ከፍተኛ ልዩነት ኖሮ የህዝባችንን እርካታ ማረጋገጥ ያልቻልንበት፣ ህዝባችንም ቀልጣፋና ውጤታማ አገልግሎት ባለማግኘቱ በዘርፉ ላይ እርካታ ማግኘት ያልቻለበት ለእኛ እንደ ችግር ሊወሰድ የሚችል ሲሆን፣ ለግሉ ሴክተር ደግሞ እንደ እድል የሚወሰድ ባለው ክፍተት ላይ መዋለ ንዋይን በማፍሰስ ያለውን ገበያ ለመጠቀም የሚያስችል አማራጭ እድሎችን ደግሞ ወደ ተግባር ለማስገባት የሚያግዝ እንደሆነ እናምናለን። በጉባኤው ላይ ብሔራዊ የትራንስፖርትና ሎጂስቲክስ ዘርፍ ፖሊሲውንና ለዘርፉ የተዘጋጁ መልካም አጋጣሚዎችን ጨምሮ ዝርዝር የኢንቨስትመንት አማራጮቹን የሚመለከቱ አጀንዳዎች የሚቀርቡ መሆኑ የተገለጸ ሲሆን በመድረኩ የተጋበዙ ሁሉ ቦታው ላይ ተገኝተው የቀረበው እድል ተጠቃሚ መሆን እንዲችሉ ሚኒስቴር መስሪያ ቤቱ ጥሪ አቅርቧል።